እዚህ ቪዲዮ ላይ የምናየው ሚኒንግ ኤንድ ፕሮፐርቲስ ኦፍ ማተር ያ ማለት የቁስ አካል ትርጉም እና ባህሪያት ምንድን ናቸው የሚሉትን እናያለን ማተር ኢዝ ማስ ኤንድ ነው የሚለን ስለዚህ ማንኛውም መጠነ ቁስ ያለውና ቦታ የሚይዝ ነገር ቁስ አካል ይባላል ይለናል ስለዚህ ቁስ አካል የምንለው ህክ እንደምታዩት ቦታ መያዝ የሚችል እና የራሱ የሆነ መጠነ ቁስ ካለው ማተር እንለዋለን ማለት ነው ለምሳሌ ኦብጀክት ብታዩት 15 ኪሎ ኪሎግራም የሚመዝን እንደዚሁም ደግሞ ቦታ መያዝ የሚችል አካል ስለሆነ ማተር ነው ማለት እንችላለን ማለት ነው ከዚህ በተጨማሪ ማተር ስ ሰብስታን ች ል ማቴሪያል ስ ሜድ ነው የሚለን ስለዚህ ቁስ አካል ሁሉም ነገር የተሰራበት ልይ ቁስ ነው ነው የሚለን ስለዚህ እያንዳንዳቸው ነገሮች የሚሰሩት ከማተር ወይም ደግሞ ከቁስ አካል መሆኑንም ማወቅ ይኖርባቸዋል ማለት ነው ከዚህ በተጨማሪ ማተር ከአንቤት ስን ይለናል ያ ማለት ማተር ወይም አካል የሚታይ ነገር ነው ልክ እንደ መጽሐፍ አስዌላስ ካኖት ቢስን ባይኔክድ አይስ ወይም ደግሞ በአይናችን ብቻ ላናየው የሚችል ነገርም ሊሆን ይችላል ለምሳሌ እንደ ኤር ወይም እንደ አየር አይነት ነገር ነው ስለዚህ በአይን የሚታይም የማይታይም ሊሆን እንደሚችል ያሳየናል ስለዚህ አየር ውስጥ ላይ ለምሳሌ ዚጋ እንደምታዩት ፊኛ ውስጥ መኖሩን እናቃለን ነገር ግን በአይናችን ልናየው አንችልም ማለት ነው ስለዚህ ቁሳ አካል በአይን የሚታይም የማይታይም ሊሆን ይችላል ማለት ነው ሌላኛው ማተር ኢዝ ሜድ ፍ ኦፍ ፓርቲክልስ ቱ ስፔስ ነው ከዚ ቁሳ አካል በነፃነት ከሚንቀሳቀሱና ለማየት በጣም ትንንሽ ከሆኑ ቅንጣቶች የተሰራ ነገር ነው ነው የሚለን ስለዚህ ቁሳ አካል የተሰራው በጣም ትንንሽ ከሆኑ ቅንጣቶች ወይም ፓርቲክልስ ከምንላቸው ሲሆኑ እነሱን ደግሞ በእኛ በአይናችን ብቻ ለማየት አንችልም ማለት ነው እነዚህ ነገሮች ደግሞ ሁሉ ጊዜም እንቅስቃሴ ላይ መሆናቸውንም ያሳየናል ማለት ነው ከማተር በተጨማሪ ደግሞ ኤነርጂ የምንለው ነገር አለ ኤነርጂ ዝ ናን ሪኮግናይድ ነው ስለዚህ ጉልበት ምንድነው ማለት ነው በአይን የማናየው ሲሆን ነገር ግን በምንድነው የምናውቀው ማለት ነው በሚያሳየው ተጽዕኖ ነው ወይም ደግሞ በውጤቱ ብቻ የምናየው ነገር መሆኑን የሚያሳየን ነገር ይሆናል ማለት ነው ኖት ቢስን ተች ስሜል ይለናል ስለዚህ በአይን የማይታይ ነው የማይዳሰስ እንደዚሁም ደግሞ አሽተተንም ልናቀው የማንችለው ነገር ከሆነ ኤነርጂ ነው ለምሳሌ ሳውንድ ይለናል እዚህ ጋር ሳውንድ ወይም ደግሞ ድምጽ የምንለው ለምሳሌ አሁን የኔን ድምጽ እየሰማችሁ ነው እናንተ ይህ ድምፅ አይታይም አይዳሰስም ወይም ደግሞ አይሸትትም ማለት ነው ስለዚህ የምናቀው ምንድነው ማለት ነው ባለው ውጤት ነው አሁን እንደምታዩት የመሰማትን ውጤት ይዞ መጥቷ ማለት ነው ስለዚህ ድምጽ የተለያዩ ነገሮች በመርገብገብ የሚፈጥሩት ነገር ስለሆነ ይህንን ኢነርጂ የምጠራው የምንጠራው ነገር በአይን የማይታይ ነገር ግን በተለያየ ኢፌክቶቹ መገለጽ የሚችል ነገር ሲሆን እሱን ደግሞ ኢነርጂ እንለዋለን ማለት ነው እዚህ ጋር ጥያቄዎች አሉ ሰው የሚለን ክላሲፋይ ፎሎዊንግ አስ ማተር ር ኤነርጂ ይለናል ስለዚህ የሚከተሉትን ቁስ አካል ወይም ጉልበት በማለት ለዩ ነው የሚለን ለምሳሌ መጀመሪያው ኤ ይለናል ስለዚህ ኤ ወይም ደግሞ አየር የምንለው ምንድነው ማለት ነው ማተር ነው ስለዚህ ማተር የምንለው ይሆናል ማለት ነው ሌላኛው ደግሞ ጎልድ ወይም ወርቅ ስለዚህ የኛውም ማተር ይሆናል ማለት ነው ምክንያቱም ቁስ አካል ነው ቦታ የሚይዝ እንደዚሁም ደግሞ የራሱ የሆነ ክብደት ወይም ደግሞ የራሱ የሆነ መጠነ ቁስ ያለው ነገር ስላለን። ስለዚህ ይህንን ማተር ይሆናል ማለት ነው ሌላኛው ብሬድ ወይም ዳቦ እሱም ልክ እንደዚሁ ማተር ነው ሂት ወይም ሙቀት ሂት ወይም ሙቀት ደግሞ ኢነርጂ ነው ምክንያቱም አይያዝም አይጨበጥም አይዳሰስም ወይም አይሸተትም ነገር ግን ባለው ኢፌክት ብቻ ነው የምናውቀው ማለት ነው ሌላኛው ቫይረስ ስለዚህ ቫይረስም ማተር ነው ሳውንድ ኤነርጂ ነው ከዚህ በፊትም ስላወራንበት ከዚህ በተጨማሪ ደግሞ ኬክ ስለዚህ ኬክም ማተር ይሆናል ሶፕ ወይም ሳሙና እሱ ማተር ነው ወተር ወይም ውሃ ማተር ይሆናል ላይት ወይም ብርሃን ይሄ ደግሞ ኢነርጂ ነው ሌላኛው ባክቴሪያ ባክቴሪያ ማተር ይሆናል ማለት ነው ሌላኛው ማግኔቲዝም ወይም መግነጢስ ያልን የምንጠራው እሱም ኤነርጂ ነው ማለት ነው ስለዚህ እዚህ ውስጥ እንግዲህ ከተዘረዘሩት አስራሁለት ውስጥ ሂት ሳውንድ ላይት እና ማግኔቲዝም የምንላቸው ኢነርጂ ናቸው ሌሎቹ ደግሞ ማተር ይሆናሉ ማለት ነው